كبران ودي شانالي بيتساب سلامتشو بزيتي بل زاري عندي يماقون لان انت لما كافلنا مالسنا موقوها بموقوها قلاتش لما تهتقبي تقمع لو يسيقود اللي يميلون لان انت كبالمو يقنيو تنما براري لان انت اقرب الله شوالو مالسنا بات اموق بالوها قلام تهتقب لسو نتاتشن ጎጂ ሲሆን ለሞትም ሊዳርግ ይችላል ለጥናት ከሆነ ማለት ነው አዲስ ጥናት እንደሚያመለክተው ሙቆሃ የልብ ችግርን ሊያስከትል ወይም ሊያባብስብን ይችላል በተለይ የልብ ችግር ያለባችሁ ሰዎች የልብ ህመምተኛ ገላችሁን በመታጠቡ ሰዓት በሙቆሃ ባትታጠቡ መልካም ነው ለሰስ يعني ለሰስ ባለውሃ ማለት ነው بتتقمو ملكام نولد اينا اتشو مالس نو اتين انيام لهو نجمو للبه مام ياقال تقال نو ميلو تناتو مالس نو موقو هاي دم قفيت بمك انس قفيتن بمك انس يدم سروشن دي سفاقبو بمادرك يلب مثل بمج امر راسي مسات اندي نورن يعني ራሳችንን እንድንስት ያኔ ጨምሮ ለሞት ሊዳርገን ይችላል ማለት ነው ግፊትን በመቀነስ የደም ስሮችን እንዲሰፉ ካደረ የደም ስራችን ካሰፋ የልብ ምታችን እየጨመረ ይሄዳል ማለት ነው ከዛ ራሳችን የመሳት ያጋጥማናል ማለት ነው በጣም ሞቅ ባለ ውሃ መታጠብ ያስም በሽታ ከማባባሱ ባሻገር انقلف ان امچوت اندمي ساطان طناتو يا ملكتال بتجماري بيقنو بموقها متطب يسونتاچن لاي يال زيت باندي درق يعني ياسوغدوال ماس سونتاچن قبات اندي نورو قوداچن اندي درق ياو በተፈጥሮ ሰውነታችን ዘይት ያኒ የተፈጥሮ ዘይቶች አሉ ቆዳችን ላይ ማለት ነው እና እነዛን የተፈጥሮ ዘይታችንን ያደርቅብናል ማለት ነው ስለዚህ በቀላሉ የማሳከክ እንትን ያጋልጣናል ለሐሰስ ያላረርጅክ ማለት ነው እንዲሁም ጸጉራችንን ሐላስ እንዲሰባበር እንዲነቃቀል እንዲደርቅ ያደርጋል ማለት ነው በሙቆሃ መታጠብ ያው ጥናቱ ነው እንግዲህ የሚያመለክተው ማለት ነው ጥናቱ ካካሄዳቸው ሁሉም ወርልድ ውስጥ ጥናቱን ያካሄዳቸው በሁሉም ወርልድ ውስጥ የምትሰራው ኤሊኖር ፓተርንስ ስቴን ድህነት ለመጠበቅ በጣም ሞቃት ያልሆኑ እንደዚህ ለሰስ ባለውሃ ለጤናችን ለመጠበቅ መታጠብ ጠቃሚ ነው በማለት ይሄንን ጥቆማ ሰጣለች ማለት ነው ያው እንዳብራራ ሁላችሁ ያው መረጃውን ከዚህ ያገኘሁት ነው ጤናችንን ራሳችንን እንጠብቅላችኋለሁኝ ሌላ ለሰውነታችን ጠቃሚ ሁሉ ጊዜ ፍራፍሬ ፍሬሽ ሆኖ ምግቦችን እንመገብ ስፖርት መስራታችን አንርሳ ፕሮግራም አውጥተን በየቀኑ ለ30 ደቂቃ ስፖርት እንስራ